ኤልያስ ክፍሉን ጀደማ ዳበተ ያይጉልለይ ከሰቲ ወጎታ ዴራ ካፍ ወጂዋን አርቲዮ ደሞ ሊን ወልቀበተም ባዬ ወጀቹን ኮኒ በከማ አመሞ ቢፈሃራቲን ገራ ዳበተ ሚዲያ ያይጉልለይቲን ወጂዋን አዳዳ ዶክመንተሪ ክሊፖታ አከስመስ ፊልም ይዋን ገረሰናን ፍድሲኒ ፍዴዱ ፋንጅራ ከናፍሞ ዋንኒ ሲንጋፈዱ አከ ዩቲዩብ ሚዲያ ይጉለለይ ሼር ጎተኒ ኡመተብራን አከናገይሰን አከስመስ ሰብስክራይብ አከ ጎተኒን ሲንጋፈዳ ወጂዋን በበሬዳ ገመሰናን ሲኒ ፍዴዱ ፋጅረጀን አመና ከናፊሞ ደገርሲ ከሰን ኑበርባችሳ ወጂዋን ኬኛ አከውመተ ኬኛ ብረጋን ሼር ጎቹዳን ላይክ ጎቹዳን አከስመሲሞ ሰብስክራይብ ጎቹዳን አከ ቆደ ከሰን ባተን እንጀዳ አርቲ ኖርሞ ከምጉደት ነምተኮ ለማን ይቲ ሁንዲ ኬኛዩ ጌ ኬኛዩ ባነ አርቲን ኬኛስ ንጉደተ ጀደን አመና አርቲን ዳዊቲ እቲን ኦፈርጊን ዋንታይፍ ከነሞ ሁንዲከይሰን ጌከይሰን ከነጎቹ ዳና ከባተንን ሲንጋፈዳ ገለቶማ ሆራቡላ